ሃይ ዋስ ሙልጌታ ባላለሁ እንደምታውቁኝ ላለፉት 20 አመታት ዋስ ዲጂታል እንዳለ ለመስራት በጣም ብዙ ሪሰርች እና ዴቨሎፕመንት ሰርቼ ከዛ እንደገና ላለፉት 8 አመት ደግሞ ዋስ እንዳልን ፕሮዳክት እንትናርገ በዩሮፕም በመላው ዓለም ይሸጣሉ። ተስፋዬ ፍሳዬ የተባለ ስዊድን የሚኖር ስቶክሆልም የአፍሮ ኮስሞቲክ ሱቅ ባለቤት የሆነ የኔ ምጣድ ኮፒ አድርጎ 20 አመት የደከምኩበትን ሰርቲፊኬሽኑ ሳይቀር እነዚህ ሰርቲፊኬሽኖች የጀርመን የጂኤስ የዩሮፕ የእስራኤል ኮፒ አድርጎ እኔ ለነዚህ ሰርቲፊኬሽኖች በየወሩ በየአራት ወሩ 4500 ዶላር ነው የምከፍለው። ምክንያቱም ፕሮዳክቱ በየአራት ወሩ ቼክ መደረግ አለበት። ይሄን ሁሉ ሳይቀር ኮፒ አድርጎ የኔን ምጣድ አስመስሎ ይሄን ምጣድ የተገዛው ከሱ ሱቅ በደረሰኝ ነው የተገዛው። እና ሌላው ደግሞ በዚህ በተመሳሳይ ሳይመልኩ ደግሞ አንድ አይነት ምጣድ ሀበሻ ሙጎጎ ብሎ እዚህ ጋር የጻፈው ብሉጸ ሀበሻ ሙጎጎ ወይም ብሉጸ ሙጎጎ ነው። እዚህ ጋር የጻፈው ስልኩ የተስፋዬ ፍሳዬ ስልክ ነው። እና ምላችሁ ምንድነው ይሄም ሆነ ብሉጸም ሆነ በኔ የተሰራው ምጣድ ሁለቱም ኮፒ ነው። ሌላ ፕሮዳክት ለማስመሰል እዚህ ጋር ይሄ ሀበሻ ምጣድ አረንጓዴና ቀይና አረንጓዴ ምልክት አድርጎበታል። ግን ምጣዱ ከፍታችሁ ብታዩት ይሄ ምልክት ምንም ነገር እዚህ ምጣዱ ላይ የለም። ምጣዱ ላይ ያለው የኔ ኤግዛክትሊ የኔ ዲዛይን ኮፒ ነው ያለው። ይሄ የምታዩት አረንጓዴና ቀይ እዚህ ጋር ምንም ነገር የለም። ተጠቃሚውን ለማመሳሰልና ለማሳሳት የተሰራ ስራ። ሌላው ደግሞ አሁን የተቸገርነው ምንድነው ኮፒ ሲያደርግ በሙሉ ከነስልካችን ከነምኑ ከነዌብሳይቱ ኮፒ አድርጎ ምጣዱ አይሰራም፣ ቴክኒካል ፕሮብሌም አለው። እና ደውለው ዋስ ምጣድ አይሰራም እያሉ እኛ ጋር ይደውላሉ። ያንዱ ትልቅ ችግር የተቸገር ነው። ይሄ በጣም የሚገርማችሁ ነገር የሰው ልጅ የሚበላው ሳያጣ እንዴት የሰው ፕሮዳክት ኮፒ አድርጎ ከነ ፎቶግራፊ። በጣም ያሳዝናል። በጣም ይሄ እንዲህ አይነት ሰው ራሱ በኮሚኒቲያችን መገኘቱ በጣም የሚያሳፍርና የሚያሳዝን ነው። እና ይሄን ደግሞ ምራችሁ በጣም ጥልቅ በሆነ ማስረጃ ዲቴል ከየት እንደመጣ የት እንዴት እንደገባ በሙሉ በማስረጃ አለ። አሁን ኮፒ የተደረገውና ኦሪጅናሉ ለመለየት ከፈለጋችሁ ያው ሁልጊዜ ኮፒ የሚያደርግ ሰው ሁልጊዜ ኮፒ ያደርጋል እና በየጊዜው አፕዴት አደርጋችኋለሁ። በአሁኑ ግን የምነግራችሁ ነገር ምንድነው ይሄ ሁለቱ በእኔ ፕሮዳክት ከሱቁ ከተስፋዬ ፍሳዬ ስዊድን ስቶክሆልም የተገዛ ምጣድ ነው በደረሰኝ እና ከነ ፎቶግራፊ ኮፒ የተደረገ ማለት ነው። ይሄ ምጣድና ይሄ ደግሞ ከእንግሊዝ ሀገር ዩኬ የመጣው ሀበሻ ሙጎጎ ብሎ ቢሸጠው አንድ አይነት ስታዩት የፒሲቢው እዚህ ከፍታችሁ ብታይ አረንጓዴ ነው፣ ይሄኛውም አረንጓዴ ነው። ዲዛይኑ በሁለቱም አንድ አይነት ምጣድ ነው። የኔ ምጣድ ስታዩ ክዳኑ ደግሞ ይሄ አሉሚኒየም ነው ኮፒ የተደረገው። የኔ ዋስ ስታንለስ ስቲል ነው እና ሌላው ደግሞ የኔ ከፍታችሁ ካያችሁ የኔ ሰማያዊ ነው የፕሪንት ቦርድ ሰርኪዩት እና ልዩነቱ በዚህ ታውቃላችሁ። የእኛም ምጣድ መሆኑን ለማረጋገጥና ከየት ነው የምንገዛው ብላችሁ ልጠይቁ ትችላላችሁ። ዋና ከፋፋዩ ስዊድን የሚገኝ መልካሙ ሙልጌታ የሚባል አለ። በዚህ ዌብሳይት ስሙን እና ስልኩን እናስቀምጣለን።